ሄሎ እንዴት ናችሁ? ብርሃን እባላለሁ። ዛሬ ደግሞ ስለ PHP ክላስ ኢንሄሪታንስ ነው ማሳያችሁ። አብራችን ቆዩ። ያለፈው ሳምንት ስለ ኮንስትራክተር እና ስለ ዲስትራክተር አሳይቻችኋለሁ። ዛሬ ደግሞ የመጨረሻው የሆነውን ኦብጀክት ኦሪየንትድ ክላስ ፕሮግራሚንግ ስር ክላስ ኢንሄሪታንስ ነው ማሳያችሁ። ኢንሄሪታንስ ማለት ስሙ ራሱ እንደሚነግረን ፓረንት እና ቻይልድ ክላስ ሊኖረን ይችላል። ለሁለቱን ቻይልድ ከፓረንት የሚወርሰው ነገር አለ። ስለዚህ ያንን ነገር እንዴት መጠቀም እንችላለን የሚለው ነው። ለምሳሌ አኒማል የሚባል ክላስ ይኖራል። PHP ውስጥ ነው የምንጽፈው። ክላስ አኒማል የሚባል ክላስ ይኖራል። ይሄ ክላስ ለምሳሌ ፐብሊክ ኔም ይኖራል። ስሞል ብናረገው ይመረጣል። ሌላ ደግሞ ፐብሊክ ፈንክሽን ሃይ የሚባል ሜተድ ይኖራል። ሃይ የሚባል ሜተድ ቢኖረንና እሱ ደግሞ ሃይ ብሎ የሚያወጣ ሜተድ ቢሆን ይሄ አንድ ራሱን የቻለ ክላስ ነው ማለት ነው። ባለፉት ቱቶሪያሎች እንዳሳየኋችሁ። በተመሳሳይ መልኩ ደግሞ ከዚህኛው ክላስ ውጪ ሆነን ሌላ ክላስ ቢኖረን ለምሳሌ ክላስ ዶግ የሚባል ክላስ ቢኖረን እና ኤክስቴንድ ቢሆን ትተን ለምሳሌ አኒማል ይሄ ሁለተኛው ክላስ ቢኖረን ለምሳሌ ባለፈው እንደተጠቀምነው ሌግ ይሆናል 4 ልንለው እንችላለን። ለምሳሌ ዶግ ግን ዞሮ ዶግ አኒማል ነው። ስለዚህ አኒማልን ኢንሄሪት ማድረግ አለበት። ስለዚህ ኢንሄሪት ለማድረግ ኤክስቴንድ የሚለውን ኪወርድ ነው የምንጠቀመው። ኤክስቴንድ ስንልና ኢንሄሪት የምናደርገውን አኒማል ክላስ ኤክስቴንድ እናደርግበታለን ማለት ነው። ስለዚህ በዚህ መልኩ አሁን ለምሳሌ አንድ ዶግ ክሬት ብናደርግ ዶግ ይሆናል ኒው ዶግ ብንለው አንድ ዶግ ኦብጀክት ነው ክሬት ያደረግነው፣ ግን ዶግ ክላስ ስር ምንም አይነት ሜተድ የለንም። ነገር ግን ዶግ አኒማል ስለሆነ ወይም ኤክስቴንድ ስለተደረገ አኒማል ማድረግ የሚችለውን ነገር ሁላ ማድረግ ይችላል ማለት ነው። ስለዚህ ለምሳሌ ዶግ ሃይ ብለን ብናወጣ ምን ይወጣልናል? ሃይ ፍሮም ሩት ሲስተም የሚል ይወጣልን። ምክንያቱም ዶግ ከአኒማል ኢንሄሪት ስለሆነ ማለት ነው። እንደገባችሁ ተስፋ አደርጋለሁ። ካልገባችሁ ወይ ሌላ ተጨማሪ ማብራሪያ የምትፈልጉ ሰዎች ኮሜንት ላይ ወይ በሜሴጅ ላኩልኝ፣ ጻፉልኝ። ለማብራራት ሞክራለሁ በተሻለ መልኩ። ከወደዳችሁት ቪዲዮውን እና ከጠቀማችሁ ደግሞ ላይክ እና ሼር ማድረጋችሁን አትርሱ። ሌሎች ጋር እንዲደርስ አድርጉ። በዚህ መልኩ እኛም እንጠቀማለን፣ የምትልኩላቸው ሰዎችም ይጠቀማሉ። እንዲሁም ሌሎች ቪዲዮዎች እንዳያመልጧችሁ ደግሞ ፔጁን ሰብስክራይብ ማድረግም እንዳትረሱ። ደወል ምልክቷንም መንካት አለባችሁ ኖቲፊኬሽን እንዲደርሳችሁ። በተመሳሳይ ቪዲዮ በሌላ ቪዲዮ እንገናኛለን። ስለተከታተላችሁኝ አመሰግናለሁ።